ಟೈಮ್ ವಾಚ್ በላንተ ታውቃለህ የምንባጅበቱን በላንተ ታውቃለህ የምንከርምበቱን አውኑሮን እንጂ መቻጽባል ሞቱን ታውደም የተውደማ ያላቻ ጋብቻ ያላቻ ጋብቻን እያለኩያ ኑሮ በጉዳዴው ስጋ በፋሲካው ሽሮ በጨለማ መንገድ ዝናብ ተጨምሮ ታው ካለ ጓደኛው እኔ የተጣመደ አረ የደማሙን ታው ካለ ጓደኛው እየተጣመደ ዘር እያለቀበት ምን እየፈታ ወደን ላይሰዴን ታይሙጃን እስከ በሽሎ ድረስ ደማማን ብዞረው ብዞረው እኛ ብቻ ቀረው የማይናገረው በውሻው ጀመረን ጦሙን በሚውለው በእንሰሳው ጀመረ በማይናገረው የእኛም ቀን ደረሰ ገና ነው ስንለው የእኛም ቀን ደረሰ ገና ነው ስንለው የየደማማ ከስምንተኛው ሽኛም ደረስንበት ከስምንተኛው ሸነ እኛ ደረስንበት አባት ተቀምጦ ልጅ ከፈረደበት ምድር እንደ ዳቦ ተቆረሰበት አባትና ልዩ በተዳገኑበት በእንዲህ ያለው ጊዜ በተልከሰከሰው በተስኪያን መሳም ነው ሳይጣሉ ከሰው የየደማማ ረገላገላ የሰጠኝን ያበላኝ ላንሳ ባዶስ የልግን መንገደኛ ባገኝ አዶስ የልዝለቅ መንገደኛ ባገኝ ምረት ያበባው ሰው ማድርገኝ የሰጠኝም ነበር ያመላለሰ ከበረት ገብጀ እጁ እንደለገሰ አምረ ያበባው ኢየሱስ የትፈረሰ የደማማ ኢየሱስ የትፈረሰ ሌላ መኮንን አትርሴ ብሎኛል የማረሰው የኔ የሚያምረው ጃኔ ዓለም የመኮንን ሞላ የመብራቱ ምን ዛን የመብራቱ የየሰው ደማም አንድ አድርጌ ጉበናን ኔኔኔ አድጉ የደምሴ ጌት የደምሴ የደማማንን ወርቅ የበጋሻው መከረም አንደፍሮ የደማ ማስማማው ማንደፍሮ እየጣለ መከረ የተደማ
ولكن
እንደ ዛሬው
ሳይሆን ቻገር ቱሪስት የሚጎበኝሽ ቻገር ቱሪስት የሚጎበኝሽ ያየና ግርማ ደባ የየነነችና ገር የግርማ ታከለ ያየነችና ገር መጣና እንደምንሽ እንደዛሬው ሳይሆን ሳገር የዘነኞችን ሀገር የነጀቱን ሀገር የነደረሱን ሀገር ወዴን አርማጮ ቢደዳው ለውንች ቋራ ላይ መኖሩ የከፈለት ማናርማጫ ናገሩ ዘልስ መንደር የውብነክ መንደር የተሰማ መንደር የጥጋው መንደር የነሙሉ መንደር የመሳፍት መንደር የነባሻው መንደር እና ለፍርስ አለፍርስ ሸበር ሸበር ይታየኛል ገጋ ጀመረ ከፍቶንን በልብሉን አላቸው ተቀናወጣቸው አዳዋስ ጋዳኛ ገራ ገርየን ወይ ደምባ
አው ደህና ነህ? ደህና ትንሽ አለቃ ቤት ይህን መስፍን ከልካይ ይህን አገኘሁ መንደር ይህን ጠጋ አገኘሁ የነ ጀጃው ጠጋ ነኝ አይ የናግለው መንደር ታይቶበታል ደና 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 ለከሰማ ከሳን ሰማን ምረሰው ሰማ ግልኝ ነጋድ ተው ደና ለከም ወንጭፍ ተጠቅሎ አዘማ ስራ ለካ መልካም ተርፎ ሲያድር ተናግሮ የከፉ ባፍ የጠፍቻለሁ ባፋችሁ አትጥፉ አውደናነና ከመተው ደና አምሳው በጦር ያልቃል አምሳው በንዳድ ክፉም በጎን ያስሄዳ መንገድ ጅንግር ነጓዲት ደረቅ ወንዝ ጭምሳ ኮኩባ አገሬ አገሬ ጣራላ መነጋድን የናይነዋሊ ጣምባላ ጅንግራን አገር ሰበን ጣራን አገር የን አገር እንችላ ድባል የን ነው በንተሮን አገር የመንደርጌ አገር የሊማል ሞቀንታላ ሰርቶ በር ወላ ቀንታ አጅር የኔን ናርፈዳ ወንበር የድንጉር ጀንዴን ነው ማለቅቲን ሸማ ማጠቤት ድኩላ መውደቂያን አገሬ ላይ ቦዛ ታች ቦዛ እንዴት ነው ጉጨረም አገር የኔ ተውደናል ተውደናል።